በዛሬ ቪዲዮ ምን ኢትዮሳት ላይ የሚገኙት የኤምቢሲ ፓኬጆች ድምጻቸው የማይሰራበትን ምክንያትና እንዴት ማስተካከል እንደምትችሉ አሳያችኋለሁ። ሰላም እንዴት ናችሁ? ዲቻናል ቤተሰቦች ቪዲዮ ተቃሚ ነው ካገኛችሁት ላይክ ሐሳብ አስተያየት ካላችሁ ደግሞ ኮሜንት ማድረጋችሁን እንዳትረሱ። በአጋጣሚ ወደዚህ ቻናል የመጣችሁ ደግሞ ቻናሉን ሰብስክራይብ በማድረግ በየጊዜው መለቃችሁ እንደዚህ አይነት ቪዲዮዎች ቶሎ ቶሎ ይደርሷችኋል ማለት ነው። ስለ ቻናሉ ማወቅ ያለባችሁ ነገር ልንገራችሁ። መጀመሪያ ላይ ቻናሉ እንደምታውቁት ናይልሳት ላይ ያለ ቻናል ወይም ናይልሳት ወይም ነው በድር 26 ዲግሪ ኢስት ላይ ኦፊሻሊ የሚሰራጭ ቻናል ነው። ኤንኤስኤስ 57 ላይ ደግሞ ያለው ኤምቢሲ 2 ወይም ደግሞ ኤምቢሲ ፓኬጆች ከዛ ላይ ሙሉ ለሙሉ ኮፒ ወይም ደግሞ በአይፒቲቪ ላይ ትራንስሚት ከሚደረገው ኮፒ ተደርገው ነው ለእናንተ ወይም እኛ በዲሻችን የምናየው ማለት ነው። ኤምቢሲ 2 ወይም ኤምቢሲ ፓኬጆች ኤንኤስኤስ 57 ላይ ገብተው አይደለም ኮፒ ተደርገው ነው ወደዚህ የሚሰራጩት ማለት ነው። ስለዚህ እዛ ላይ የመጀመሪያው ቻናል ላይ ድምፅ ወይም ደግሞ ሌላ ችግር ካለባቸው እዚህም ላይ የድምፅ ችግር ይኖረዋል ማለት ነው። ይህንም ማወቅ አለባቸው። ስለዚህ ማወቅ ያለባችሁ ነገር ገና ከመጀመሪያው ቻናሉ ኮፒ ተደርጎ ነው ወደዚህ የሚሰራጭ ይህን ነገር። ሌላኛው ማወቅ ያለባችሁ ነገር የምለው ቻናሎቹ የሚሰራጩበት የቪዲዮ ታይፕ ወይም ደግሞ የአውዲዮ ታይፓቸው የትኛውም ሪሲቨር ዲኮድ ሊያደርገው ይችላል። አሁን ላይ ቪዲዮን ማንኛውም ሪሲቨር ኤችዲ የሆነ ሪሲቨር ቪዲዮን ዲኮድ ማድረግ የሚችል ሲሆን አውዲዮን ግን ዲኮድ ማድረግ አይችሉም። ይህም የሆነበት ምክንያት አብዛኞቹ ሪሲቨሮች ያንን አውዲዮ ዲኮድ የሚያደርጉበትን ፊውቸር ስላላካተቱላቸውም። ለምሳሌ ሊግ ሊሆን ይችላል፣ ሳልቫዶር፣ ብዙ አይነት ኢትዮጵያ ላይ ብዙ አይነት ሪሲቨሮች አሉ። እነዚያ ሪሲቨሮች አውዲዮን ሰፖርት ማድረግ ይችላሉ፣ ነገር ግን ፊውቸሩ ስላልተካተተላቸው ሪሲቨሩ ዲኮድ ማድረግ አይችልም ማለት ነው ያንን አውዲዮ ታይፕ። ከዚህ በፊት ከኤምቢሲ ቻናሎች ውጭ ብዙ አይነት የእግር ኳስ እና የሌሎች ቻናሎች መስራት ጀምረው ነበር። ነገር ግን ችግራቸው የሚሆነው አብዛኛውን ጊዜ የድምፅ ወይም ደግሞ የምስል መቆራረጥ ነው። ይህም ደግሞ የሆነበት ምክንያት ሪሲቨሮቻችን እነዛን የቪዲዮ ወይም የአውዲዮ ታይፕ ኢንዲኮድ ማድረግ ሲስተማቸው ስላልተካተተ ወይም ስላልተስተካከለላቸው። ስለዚህ ይህንን ነገር ለማድረግ ወይም ለማስተካከል ማድረግ ያለባችሁን ነገር ደግሞ ልንገራችሁ። አንደኛውና መጀመሪያ ላይ ማድረግ ያለባችሁን ነገር የሪሲቨሩን ሶፍትዌር አፕዴት ማድረግ ነው። ለምሳሌ የሀገር ውስጥ ሪሲቨሮች ከሆኑ አብዛኞቹ ኤምቢሲ ፓኬጆች ላይ እንደዚህ አይነት ችግሮች መኖሩን ያውቃሉ። ስለዚህ በየጊዜው አፕዴት ሶፍትዌር ስለሚለቁ የሪሲቨራችሁን ሶፍትዌር አፕዴት በማድረግ ቻናሎቹን ማስተካከል ትችላላችሁ። ነገር ግን ሪሲቨራ ሶፍትዌሩ አፕዴት ባይሆንም ይህ ፊውቸር ኖሯቸው በግላችሁ ማስተካከል የምትችሉባቸው ሪሲቨር አይነቶች አሉ። ለምሳሌ ላይፍ ስታር አዲስ የመጣውን ባለ ሁለት ፍላሽ ከፊትም ከኋላም ባለ ሁለት ፍላሽ ከሆነ በቀላሉ እናንተ ሶፍትዌሩን አፕዴት ሳታደርጉ ልታስተካክሉበት የምትችሉበት መንገድ አለ ማለት። ያም መንገድ ምን መሰላችሁ? የሪሲቨሩን ወይም የቻናሉን አውዲዮ ታይፕ ማኑዋሊ በመቀየር ሴቭ ማድረግ። ይህንንም ለማድረግ ሪሲቨራችሁ ላይፍ ስታር ከሆነ ሜኑ ኤዲት ቻናል ውስጥ በመግባት የምትፈልጉት ወይም ድምፁ የተዘጋው ቻናል ላይ በመሄድ ፒአይዲ ወይም ኢንፎ የሚላለ ሪሞታችሁ ላይ ኢንፎ የሚለውን በመንካት የአውዲዮ ታይፑን ወደ ኤኤሲ ኤ ወደሚባል አውዲዮ ፎርማት መቀየር አለባችሁ ማለት ነው። ይህ ፎርማት አድቫንስድ አውዲዮ ኮዲንግ ይባላል። ከኤምፒሲሪ ወይም ደግሞ ከሌሎቹ አውዲዮ ፎርማቶች ከፍ ይላል ለጥራትም ማለት ነው። ስለዚህ እሱን ወደ በፊት ከነበረበት ወደ ኤምፒጂ ወይም ከሌሎች የአውዲዮ ኢንኮዲንግ ሲስተሞች ወደ ኤኤሲ ኤ ወደሚባለው አውዲዮ ሲስተም በመቀየር ሴቭ ማድረግ ነው ማለት ነው። በመቀጠል ችግራችሁን በቀላሉ ልታስተካክሉበት ትችላላችሁ። ነገር ግን የፊውቸር የሌላቸው አብዛኞቹ ሪሲቨሮች ስላሉ ይህንን ነገር በኢንጂነሮቻቸው አማካኝነት ሊያስተካክሉ ትችላሉ ማለት ነው። ስለዚህ እናንተ ማድረግ ያለባቸው የዛን የሪሲቨር ሶፍትዌር አፕዴት በማድረግ ማስተካከል ትችላላችሁ። ሌላኛው ደግሞ ሶፍትዌሩን አንዳንድ ቻናሎች ድምፅ ኖሯቸው ምስል ላይ ኖሯቸው ይችላል። ስለዚህ ይህንን መንገድ በመጠቀም የቻናሎቹን ቪዲዮ መክፈትም ሆነ አውዲዮን ማስተካከል ትችላላችሁ ማለት ነው። ቪዲዮ ጠቃሚ ነው ካገኛችሁት ላይክ ሐሳብ አስተያየት ካላችሁ ኮሜንት። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።